የበጎ ፍቃድ አገልግሎት ሰዎች በራሳቸው መልካም ፈቃድና ተነሳሽነት የልፋታቸውን ዋጋ ሳይጠይቁ በማህበራዊ ጉዳዮች ላይ የሚሳተፉበት ሰብአዊ ተግባር ነው። በዓለማችን በተለያዩ ሀገራት የበጎ ፍቃድ ተግባር የሚያከናውኑ ግለሰቦች፣ ቡድኖችና ድርጅቶች በርካታ ናቸው። በዓለም አቀፍ ደረጃ የበጎ ፍቃድ አገልግሎት ከ400 ዓመታት በላይ አስቆጥሯል። ይፋዊ የበጎ ፍቃድ አገልግሎት መስጠት የተጀመረው በ16ኛው ክፍለ ዘመን ገደማ መሆኑን መረጃዎች ያመለክታሉ። በኢትዮጵያ የበጎ ፍቃድ አገልግሎት የሚል ይፋዊ ስያሜ ተሰጥቶት በመደበኛነት ባይከናወንም የዳበረ የበጎ ፍቃድ አገልግሎት ባህል አለ። የበጎ ፍቃድ አገልግሎት በዋጋ የማይተመን የመንፈስ እርካታንም ያጎናጽፋል። በጎ ፍቃድ ማለት ለእኔ በጣም ደስተኛ ነው የሚያደርገኝ። አንደኛ ነገር ተተኪ ማፍራት ነው። ሁለተኛ ነገር ደግሞ እንደዚህ ህጻኖች ሳሰራ በጣም ነው የምረካው። አብዛኛውን ስራ የምሰራው እኔ ክለብ ላይ ነው። ናሽናል ቲም ኮች ደረጃ አለኝ፣ ባለኝ ደረጃ ማለት ነው። ያው የዋና የፌዴራል ፖሊስ አሰልጣኝ ነኝ፣ ግን ወርጄ እዚህ ስሰራ በጣም እረካለሁ። በጎ ፍቃድ ከውስጥ የሚወጣ ነው፣ ለሌሎች ሼር የምታደርገ ነው እና በጎ ፍቃድ በጣም ለእኔ ምርጥ ህይወት ነው። ኦብጀክት ሲሆን ፐርሰናል ሆኖ ኦብጀክት ሲሆን በጎ ፍቃድ ያለህን ነገር ማካፈል ማለት ነው። ያለ ነገር መስጠት ማለት ነው። ካለህ ነገር አንጻር መስጠት ማለት ነው። የምትችለውን ያህል ትንሽ የሚሆን ብዙ የሚሆን ያለህን ነገር ማካፈል እንደ መስጠት ማለት ነው። ለእኔ በጎ ፍቃድ በጣም ደስ የሚል ነገር ነው፣ ከምገልጸው በላይ። ይሄ ቃሉ ራሱ የበጎ ፍቃድ ነው። ራስ አስበ አእምሮ ወክሶክ የምታደርገው መልካም ነገር በፈጣሪ ዘንድም ያስመሰግናል። የሰው ልጅ በጣም የአእምሮ ልዕልናው ከፍ ሲል በብዛት መልካም ነገሮችን ነው የሚያደርገው። በጎ ፍቃድ አገልግሎት ያልተቀራረቡ ሰዎችን ሁሉ ያቀራርባል፣ ያገናኛል። ሰዎች ከተገናኙ፣ ከተቀራረቡ፣ ከተነጋገሩ ሰዎች ለሰዎች ክፉ እንዳልሆኑ እየገባቸው ይሄዳል። ስለዚህ ትልቁ ነገር ከዚህ ደግሞ አገራዊ እሴታችን፣ አብሮነታችን፣ ባህላችን አብሮ የሚያድግበት የመተሳሰብ፣ የመፋቀር፣ የመተዛዘን ሁኔታዎችንም ይፈጥርልናል ብዬ አስባለሁ እና የበጎ ፍቃድ አገልግሎት ትሩፋቱ ብዙ ነው። ቢሰራ ቢደክም ሁሉም ሰው ቢተጋ አምላክ ሽሮን ነበር የተፈጥሮን ጸጋ። በኢትዮጵያም ዜጎች በመልካም ተግባር በመሳተፍ ማኅበራዊ ኃላፊነታቸውን በአግባቡ ለመወጣት ዘርፈ ብዙ የበጎ ፈቃድ አገልግሎቶች በማከናወን ላይ ይገኛሉ። መዲናችን አዲስ አበባን ጨምሮ በተለያዩ የክልል ከተሞች በርካታ ወጣትና የህብረተሰብ ክፍሎች በበጎ ተግባር ሥራ ተሰማርተው አገልግሎት በመስጠት ላይ ናቸው። በርካታ ወጣቶች የክረምት ጊዜያቸውን የበጎ ፍቃድ አገልግሎት በሚሰጡ ተቋማትና አደረጃጀቶች አማካኝነት ጊዜያቸውን ለሌሎች ሲሰጡና ወገኖቻቸውን በሚጠቅም ተግባር ሲያከናውኑ ማየት እየተለመደ መጥቷል። የበጎ ፍቃድ አገልግሎትን እንደኛ ማህበራችን ከተመሰረተበት ጊዜ አንስቶ የበጎ ፍቃድ አገልግሎትን ያው ሲያገለግል የመጣ ማህበር ነው ማለት ነው። ለ21 ዓመታት ማለት ነው የአዲስ አበባ ወጣቶች ማህበር። ስለዚህ የበጎ ፍቃድ አገልግሎት ወቅታዊ አይደለም ለእኛ ማለት ነው። በበጋም የበጎ ፍቃድ አገልግሎቶችን እንቀጥላለን። በበጋ የምናደርጋቸው የተለያዩ መድረኮችን እያዘጋጀን የግንዛቤ ማስጨበጫ መድረኮችን ለወጣቶቹ እናዘጋጃለን ማለት። የክረምት መርሃ ግብር ላይ ያው ትምህርት ይሆናል ለማህበሩ የሚሰጠው። ነገር ግን አረጋውያንን መርዳት፣ ቤታቸውን ማደስ፣ እንዲሁም ደግሞ ስለ HIV ትምህርት ዶር ቱ ዶር እየሄድን ሁላ የምንሰጥበት አግባቦች አሉ። ስለዚህ የክረምት መርሃ ግብር ላይ ብቻ የተመረኮሰ አይደለም ማለት ነው የእኛ ተግባር። በሀገር አቀፍ ደረጃ ከአምናም ጀምሮ በክቡር ጠቅላይ ሚኒስትሩና በክቡር ከንቲባው አነሳሽነት የበጎ ፍቃድ አገልግሎት በጣም በከፍተኛ ንቅናቄ በከተማችን እየተካሄደ ይገኛል፣ እንዲሁም በሀገር አቀፍ ደረጃ ማለት ነው። ከዛም ውስጥ አንዱ ያው ወጣቶችን ያሳተፈ በተለያዩ ተግባራት በችግኝ ተከላ፣ በደም ልገሳ፣ በትምህርት በመማር ማስተማሩ እንዲሁም ቤት እድሳት በመሳሰሉ ተግባራት በጣም በርካታ ስራዎች እየተሰሩ ይገኛሉ። እዚች ቤት 27 ዓመት ተቀመጥኩ። በፊትም በጤና ይሳለሁ ትንሽ ጠላቂ ያረኩ እንጀራ ገበያ እየጋገርኩ ነበር ምኖረው። አሁን እግር የተሰበረ 15 ዓመት በብረት ነው መድ ብረት እዚህ አንስቶ የገባልኝ ብረት አለ። እዚያ ቀቶኝ አቅም የሌለ ሆኖ እንዳያችሁት እንግዲህ ላዩን ፈርሶ ታችሁም ተላልጦ በታችም ዋጌ ሄደብኝ፣ አይታችሁታል። በእናንተ ፊት ነው የምናገረው። መጣችሁ ደግሞ ይህንን አለም ጣያ ሳይታችሁኝ ቀዳዳውን ወትፋችሁ የሚያፈሰውን ደፍናችሁ
ይሄንን ዓለም ይሄንን ጠጋ ይሄንን ፋኑሳት መሰላችሁትን ቤት እየመረኩ ኖራለሁ እንጂ ሌላ ምን አቅም አለኝ? ሳላስበው ዘንድሮ መጥጥ ብለው ሁሉን ማደር አርገው ቀለሙ አልቀረ ቆርቆሮ አልቀረ ሁሉ ነገር አዘጋጅቶ መጥቶ ጉልበታቸው አልቀረ። ይሄው አበባ አስመሰላችሁ አሳመራችሁኝ። እድሜ ይስጥልኝ። የቤት እድሳት አምና አልነበረም። በዘንድሮ ተጠናክሮ ቀጥሎ ብዙ ቤቶች እየታደሱ ነው ያሉት። በክፍለ ከተማችን ወደ 32 የሚሆኑ ቤቶች ታድሰዋል። በመታደስም ያሉ ፕሮሰስ ላይ ያሉ እንዲሁም በ15 ትምህርት ቤቶች ወደ 8100 ተማሪዎች እየተማሩ ይገኛሉ። እንዲሁም በ13 ወጣት ማዕከላት 1500 ተማሪዎች የኮምፒውተር ስልጠና እያገኙ ይገኛሉ። እንዲሁም በ8 አደባባዮች 300 ወጣቶች የትራፊክ አገልግሎት እየሰጡ ይገኛሉ። እንዲሁም ደም ልገሳ 1200 የሚሆኑ ሰዎች ደም ለግሰዋል። የበጎ ፍቃድ አገልግሎት በኢትዮጵያ ከጊዜ ወደ ጊዜ እያደገ መጥቷል። አብዛኛው የበጎ ፍቃድ አገልግሎት በወጣቶች የሚከናወን እንደመሆኑ በርካታ ወጣቶች በተለያዩ የበጎ ፍቃድ አገልግሎቶች ተሳትፈው ተጨባጭ ለውጦችን ማስመዝገብ ችለዋል። የበጎ ፍቃድ አገልግሎት ለሀገርና ለወገን ያለው ፋይዳ የጎላ ከመሆኑ አንጻር አሁንም ትኩረት ተሰጥቶት በስፋት እየተሰራ ይገኛል። የበጎ ፍቃድ አገልግሎት የገንዘብ ወይም ሌላ የተለየ ጥቅም ለማግኘት ሳይሆን ሌሎችን ለመጥቀም ብቻ የሚከናወን ከሰብአዊነት የሚመነጭ ተግባር ነው። በአገልግሎቱ የሚሰማሩ ወጣቶች በተሳትፏቸው ማህበረሰቡን ከማገልገል ባለፈ ከማህበረሰባቸው ጎን ሆነው የሚያውቁትን የሚያሳውቁበትና የህይወት ክህሎት የሚቀስሙበት ዋነኛ መንገድ ነው። በገንዘብ የሚተመን አይደለም። በማንኛውም በበጎ ፍቃድ ላይ ስትሰማራ ትልቅ የሆነ ደስታ ይሰጣል። እንደገና ደግሞ ለሌላው የምታካፍለው ነገር አለና በበጎ ፍቃድ ለሀገር ያለው ፋይዳ ትልቅ ነው ብዬ አስባለሁ። ያለው ጠቀሜታ በጣም ከፍተኛ ነው። እናም በዚህ የምንማረው ትምህርት ለቀጣይ ግሬዳችን ትልቅ ጠቀሜታ አለው። እየከፈሉ መማር የማይችሉ ተማሪዎች ሊኖሩ ይችላሉ፣ ግን በዚህ በጎ ፍቃድ ትምህርት ላይ ሁሉም ሰው ተሳታፊ ይሆንበታል። ያ ትልቅ ጠቀሜታ አለው እና እኔ ላይም ትልቅ ጠቀሜታ አድርጎልኛል። የአይሲቲ ትምህርት ላይ በጣም ጎበዝ ተማሪ እንደሆነ ያደረገልኝ እዚህ መማሬ ነው። የክረምት ትምህርት መማር ደግሞ ለራሳችን በጣም የሆነ ጥቅም ያለው ነው። ይህ ማለት የክረምት ትምህርት ማጠናከር ሆኖልን በበጋ በኖርማሊ በምንማርበት ጊዜ የበለጠ እንዲገባና አንደርስታንድ እንድናደርግ ያደርጋል። ይህ ማለት ድጋሚ ያ ነገር ስለሚሆንልን ያ ትምህርቱ ግልጽ እንዲሆንልን ያደርጋል እና የተሻለ ውጤትም እንድናመጣ ያደርጋል። በጎ ፍቃድ መልካምነት ነው። አንተ ብቻ ልኖር ሳይሆን ሌላም ሰው አብሮ ይኖር የሚለው ስሜት ይዞ ነው የምትንቀሳቀሰው እና ስፖርተኞች ስታሰራ ወልጆች ስታሰራ ትረካለ። በስፖርቱ ስታሳልፍ እውቀት እኔ አሁን ኢንስትራክተር ስልጠና አሰልጣኝ ነኝ፣ ኢንስትራክተር አለኝ። በዚህ ሙያ ዝም የወረቀቱን ይዤ ብቀመጥ ፋይዳ የለውም። ስፖርተኞችን ይዤ ስወጣ ግን ከሉ አመራሮች ጋር በመነጋገር ተወሰኑ ልጆችን ይዘንበት በጣም አንድ ነገር ለሀገርም፣ ሁለተኛ ነገር ደግሞ ለልጆችም ተጠቃሚ ይሆናሉ። ሶስተኛ ነገር ሁሉም ሰው አሰልጣኝ እኛም በሰራነው ስራ ውጤታማ ሲሆንን የምንረካበት ሁኔታ አለ። እነሱን ለማስተማር ስል እኛ እናነባለን አይደል? ስለዚህ አይምሯችንም ድጋሚ ማደስ ሪሰርት ማድረግ ማለት ነው። አሁን የስምንተኛ ክፍል እንግሊዝ ማለት በጣም የሚጠቅመኝ ብዙ ነገር ድጋሚ እንዳስታውስ እያደረገኝ ነው። ምክንያቱም እነሱን ለማስተማር መዘጋጀት አለብኝ። እዚህ ውስጥ ከኔ ሊበልጡም የሚችሉ በጣም ብዙ ጀት የሆኑ ተማሪዎች አሉ እና እነሱን ለማስተማር የእነሱን ጥያቄ ለመመለስ ስል እኔ ተዘጋጅቼ እመጣለሁ እና ያንን ነገር ለማድረግ ለእኛም ይጠቅመናል። አንድ ሀገር በአንድ ሰው ኃላፊነት ብቻ የምትስተካክልና የምትሰራ አይደለችም። ሁሉም የበኩሉን ድርሻ ከተወጣ እነዚህ ሰዎች ኦፊሻሊ ይወጣዋል በጎ ፍቃድ ተግባራችን እያከናወኑ ያሉት። ሌላውም አካል በእንደዚህ አይነት ተግባር ቢሰማራ የሀገርን ሰላምና ደህንነት ከመጠበቅ ጋር ተያይዞ ሰፊ ሚና የሚጫወትባቸው ሁኔታዎች ናቸው ያሉት። ይሄ ትልቅ መልእክትም ነው። በተለይ ወጣቱ ወደዚህ ስራ መግባቱ ወጣቱ ከተያዘ የተሻለ ስራ መስራት እንደሚችል፣ ለሀገሩ ከፍተኛ አስተዋጽኦ ማድረግ እንደሚችል የታየበት ትልቅ ስራ ነውና አስተዋጽኦ የተሻለ ነው። የበጎ ፍቃድ አገልግሎት ለሀገርና ለወገን ያለው ፋይዳ የጎላ ከመሆኑ አንጻር
የአንድ ወቅት ወይም የዘመቻ ስራ ከማድረግ ባለፈ በተሻለ መልኩ መጎልበትና ባህል ሊሆን ይገባል። ቀጣይነት ያለው ነገር ቢሆን የተሻለ ነው ብዬ ነው ማስበው። እና ማለት ተነሳሽነት ኖሮን ከትምህርት ቤት መልስ እንደገና ደግሞ ክረምትን ብቻ ባንጠብቅ ሁሉ ማለት በጎ ፍቃድ ማለት በየቦታው ምን ሰራው ነገር ነው ከራሳችን ጋር ያለ ነገር ስለሆነ በሚንሄድበት መኪናም ብቻ አይደለም ብዙ አዛውንቶች አሉ ትላልቅ ሰዎች አሉ ካደጋ በመጠበቅ ደረጃ በመርዳት ደረጃ ብዙ ነገር መሰራት አለበት። የዘመቻ ስራ መሆን የለበትም ሁሉ ጊዜ እንዲሰራ መገፋፋት ለወጣቱም እንደገና ደግሞ ለአዛውንቱ አባትና እህት ወንድም ምናምን አይባልም። የበጎ ፍቃድ ላይ ሁሉም ቢሰራ ሲሰራ ነው የሚያውቀው ደስታው የሚያውቀው ማንኛውም ነገር ያለው ጥቅም የሚያውቀው ሲሰራ ነውና ግንዛቤ መስጠት አለበት መንግስት መስጠት አለበት ሚዲያም ድርሻውን መወጣት አለበት። ይሄ ከሆነ አገራችን ወደፊት በጎ ፍቃደኞችን በዘመቻ የምናገኛቸው ወይም በቅስቀሳ የምናገኛቸው ሳይሆን በፍቃድ በበጎነት የሚሰራ ህብረተሰብ እናፈራለን በያስባለው ይሄው እኛ ነው። ከዘመቻነት ወጦ በቅድ የሚመሩ የበጎ ፍቃድ አገልግሎቶች አሉ። ክረምት ኦብቪስሊ እንደ ማርኬት ፒክ አወር ነው ለበጎ ፍቃድ አገልግሎት። ብዙ ተማሪዎች ነፃ የሚሆኑበት ጊዜ ነው እና ሰፊ ትርፍ ጊዜ ያላቸው ሰዎች አሉ። ስለዚህ ክረምት ወደፊትም ይኖራል በዚህ መንገድ። ሌሎች ግን የተመረጡ ፓኬጆች ላይ የኛ ተቋም ከአቻ ተቋሞች ከግለሰቦች ፍላጎት ካላቸው ግሩፖች ጋር በመሆን የበጎ ፍቃድ አገልግሎትን ይሰራል። የበጎ ፍቃድ አገልግሎት በገንዘብ ሊተመን የማይችል ውድ ስጦታ ነው፣ ሰዎች ከራሳቸው አልፎ ለሌሎች መኖርንም ጭምር። ከጊዜ ወደ ጊዜ እያደገ የመጣው የተደራጀ ወጣቶች የበጎ ፍቃድ አገልግሎት በአገልግሎቱ ላይ የሚሳተፉ ወጣቶች ለህብረተሰቡ ከሚያበረክቱት አስተዋጽኦ በተጨማሪ የወጣቶቹን የህዝብ አገልጋይነት ስሜት ለማነጽ ያግዛል። በህዝብ ስሜት አገልጋይነት ታነጸ ወጣት ሀገርን የመምራት ፍላጎትና ብቃት ይኖረዋል። እናም የበጎ ፍቃድ አገልግሎት ባህል እንዲሆን መሰራት አለበት። ቢታታ ቢረዳዳ ሁሉም ባንድነት ያም ቢተባበር በጠቃቷል ነበር።